ስፓንስ ነበር አለኝ አዎ ይስተታት እሺ በጣም ይቅርታ ጠይቄያለሁ ለስተታት አዎ መጠየቅ አለብኝ እንጂ ታዲያ ማሚዬ በዚህ በኩልኝ ጋሽ ፋንቶ በዚህ ጋር አዎ በድጋሚ ያው ማፍታ ጨዋታ ዝግጅስም እንኳን ደህና መጣችሁላለሁ ጋሽ ፋንቲ በአንድ ወቅት ያው አሁን ለህዝቡ መጠጥም በመተው ሲጋራም በማቆም ትልቅ በትልቅ አሪያ ነህ በጣም በአሪያነት የምትጠቀስ ነህ በእኔ ስላት ነው አዎ አይደለ አንዴ እግር ኳስ ጨዋታ በሚካሄድበት ወቅት አዲስ አበባ ስቴዲየም ያው ትደግፍ ነበር እና ግን አትሄድም ነበር አሉ ቆመህ ማን እንዳሸነፈ ተጠይቅና ከዛ በኋላ እንድትጋበዝ ማለት ነው እስቲ ይሄንን አጋጣሚ ጎርጊስ ተጫውተው ዚፒያሳ ቅዱስ ጎርጊስ ቡና ቤት አለ እዛ ያው በትሪ ሙሉ ነው ጎርጊስ ያሸነፈቀን ሲጋብዙ እኔም ከላይ ከላው ያነሳው ተጣጣው ታንታውና ሶታ ዚ ያለ ሙዚቃ ቤት አጠገብ በማካቁመው ወርደዋል አላየሁም እኔ ቪባ ሲሉኝ ቪ ቪጄን እንደዘረጋው ከስር በጠባስ ወርጄ ተከሰከስኩ እነዚህ አራት ጥርሶች ከፊት ያሉት አበባ የሚመስሉት አርቲፊሻሎች ናቸው እና እንደዛ ደብድበውኛል ከዛ በኋላ ቡድን ነበር ቃጫ የሚባል ከዛ በኋላ ቪቫ ሲሉኝ እኔ ቃጫ ነው ሙሉ ማንም አይደበድበኝማ ተሸንፏል ብዙዎቹ አሁን የሚያቁኝ አራዳ ልጆች ያው ቃጫ ነው ከኔ ቃጫ ትቦዘው ነኝ ነው ሙሉ እኛ ደግሞ አሁን አርጅተን ነው እንጂ አን ጊዜም ቢሆን በዛት ስላላቸው እንጂ ለአንድ ለአንድ ምንም አለልም ማሚ ጥያቄ አለኝ ያለች ነው ምንድነው እኔ ከነገሩ ሁሉ ያስገረመኝ ፋንቲዬ ጠጅ የሚጠጣበት ሆቴል ሌባ ገብቶ ማንቆርቆሪያው ተሰረቀ 3 ቀን አዘን ጎዝጉዞ ተቀመጠ እሱ በ66 አካባቢ ነው የታክሲ ነጂዎች ምነው ካስቶም ይባል ጠጅ ቤት ውስጥ ነበር የምንጠጣው በሙሉ ከነቀጁ በቃ ጩኸት ሰማንና ወጣን ጎርጊስ ስንወጣ ሰልፍ ነው ከሰልፉ ስንመለስ ማንቆርቆሪያ ይሉ ከነጠጁ ይዘውት ሄደው ከዛ ቁጫሉላችን ተሰብስበን በምን ይቀዳል ከዛ በኋላ ምን ሆናችኋል ማንቆርቆሪያው ጠፋ ሲባል ምን ማንቆርቆሪያ ጠፋ እናታችሁ ጠፋች በሉ ተመልሷል ተመልሷል እሺ ማሚዬ ወይ አንዴ ደሞ ሶስት ወር ሙሉ ያጠናሹ ዘፈን መድረክ ላይ ስትወጪ ጠፋ እውነት አሰጥ አረ እውነት ነው እንዴት ነበር አጋጣሚ አሁን የሚቀጥለውን ዘፈን አልማዝ ኃይሌ ልብሴን በምንም በተራዶ ለብሼ ወጥቼ አታውላቸው መድረክ አቆማ ዞር ስልቀኝ ቆማ ወይኔ ዛሬ አልተናደው ደግጡኝ እኮ ነው በጥፌ ከዛም ደምን ብዬ ለጥ ብዬ እጅነት ህዝቡ እንደጠፋኝ ወቅ ወይ እንደዛ ማለት መስሎት አሁን ድረስ ጭንቅላት አይመልስ ምን አርጌ ነው ማለ ለማቀዋለው ጥፋቴን ገብቼ ለማቴን ገብቼ ለሚቀጥለው ስራ ለብሼ ለካ እንዴ እንደሆነ አልጠቀርኩም መሰለኝ ቀይ ነበርኩ እጃቸውን እዚህ ላገኝ
سياون يالو سراون هولو سوتا هارر أبين يكثر كتلين غودي تشيشالو لو سيسمون ياي فانتازيا يا هيا مات سيت كونين ياني ديت لو ماستاوسو بلو بسراو بلو بسراو نين زورو سيلدو ماي فرنج موسيقى ني باهل انكم بيون يا ماتولي نبر الچالكم يهن غاش بنتو انا تياك يالين غتم يميتفوا انداندي فكر سييز نو فكر يزوش نو አፍታ ጨዋታ ከማለፋችን በፊት በስሮቻቸው ያሉትን ተጫዋቾች አስተዋውቃችሁና ወደ አፍታ ጨዋታ እናልፋለን በስሮቻቸው ያሉት ተጫዋቾች በጋሽፋንቱ ስር ያሉት ተጫዋቾች አብይ አበበና ሮማን አባተን በጭብጨባው ደመደኩ ሸኝ ሰሪያሉ ተወዳዳሪዎች መንበረ በቀለና ወሰን የተሰማን በጭብጨባ ወደ መድረክ ሸኝልን አባረ እንዳትሸነፍ thank you አደረ እንዳትሸነፍ ያው ፋንቱን ማሚ በክብር የመሃሉን ቦታ ተወዳዳሪዎቻቸው ዳርና ዳር ተሆናላችሁ